በሉ እስቲ አባቶቻችን ወንድሞቻችን በሰላም የዋሉ ስላሶች በሰላም እንዲያሳድሩን ፈቃዳቸው ይሁንልን። ፈጣሪያችን ኢየሱስ ክርስቶስ ይህንን ለቆ ሰጠናል። ይህ ለቆ የተባረከ የተቀደሰ ለቆ እንዲሆን ለሸት ለወተት ለከብት የሚመች ለሕዝብ የሚመች ያድርግልን ፈጣሪያችን። ይህን አሳልፎ ደግሞ ለተባረከው ማዕደ ክረምት እንዲያደርሰን ያድርግልን እግዚአብሔር። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሕዝቡ ከሕዝብ መንግሥተ መንግሥት አስማምቶ በየቦታው በየቤታችን ለፍተን ሰርተን እግዚአብሔር አምላካችን መድኃኒታችን ያዘዘንን ወጠ ወርደ ጥረህ ገረ ብላ እንዳለ ፈጣሪያችን ኢየሱስ ክርስቶስ አዳምን ወደ መሬት ሲያሰማራው የተሰጠን ቃል አፍርተን ለመብላት ያብቃን። እግዚአብሔር የተነሱ አሕዛብን ታገሱ ተመለሱ ይበልልን። እግዚአብሔር ደግሞ ኢየሱስ ክርስቶስ እንደኛ በደል ሳይሆን እንደ ይቅርታው ይቅር ይበልልን። እግዚአብሔር እንግዲህ በዛሬው ዕለት ይህ ታላቅ ደስታ ለማንም ምኞት የሚመኙት ደስታ ይህ ነው። ገንዘብ የሚባል ደስታ ነው። ትልቁ ተስፋ ለሰው ልጅ የሚታሰብ ደስታ ነውና ለእነዚህ ሰዎች ዛሬ ይህንን ደስታ ያደረሰ አምላክ ኢየሱስ ክርስቶስ ይህን ልጆች፣ እናት አባት የሚጠቅሙ ዘሮች፣ ቤተ ክርስቲያን የሚገድፉ ዘሮች፣ የልፋቱ ዋጋ የሚከፍሉ ዘሮች ያድርግልን እግዚአብሔር። ወገኖቻችን በዛሬው ዕለት ይህንን የወንድሞቻችንና የእህቶቻችንን ደስታ ልትሳተፉ የመጣችሁ ወገኖች እግዚአብሔር የተባረከ የተቀደሰ ተስፋውን ይዘዝላችሁ። እግዚአብሔር የእናንተም ደስታ ይሄ ይሁን። እንግዲህ ታላቁ ነገር እግዚአብሔር አምላክ ኢየሱስ ክርስቶስ እክል ያጸና ኃይለ ሰብእ ነው። እኛ እህል እናጣለን ብለን ትንሽ እንጨነቃለን፣ እንፈራለን እና ስጋ የለበሰ ሰው ሁሉ ፈሪ ስለሆነ እግዚአብሔር አምላክ ግን አንተ ትሆሞ ሙሴ ሳሙ ለኩሎሙ ይላል መጽሐፍ። ሁሉንም የመግብ አምላክ አለ፣ አይቸግረውም፣ አይሳነውም። እኛ ወደ ጥርጣሬ ገብተናል። ይህንን ደግሞ እንደ በደል አድርጎ እግዚአብሔር ሳይቀየም ወደ ይቅርታው አግብቶ አገረን ወይን እንደ ማረኛንም እንዲመር ያድርግልን እግዚአብሔር። እግዚአብሔር እንግዲህ ምድር እንደምታዋት ሙስና ለምዳለች፣ ሆዳ ወጣለች። በኃጢአታችን ብዛት የተነሳ ምድር እህል ባትበላ ኑሮ፣ ምግብ ባትበላ ኑሮ ይህ ሁላ ህዝብ አይቸግረው ነበር። ወደ ገበያ ይዞ ወደ መሸጥም አይሄድም ነበር። ምክንያቱም ባለፈው ዘመን ታውቃላችሁ፣ በኃይለ ሥላሴ ዘመነ መንግስት ገብሱ ባጨላው ዘንጋዳ ማሽላው ተደፍቶ አውጦ ነው በሚደፉት እና አሁን በችግር ላይ የደረስንበት ሰዓት ነው። እግዚአብሔር የሚመግበን አምላክ ኢየሱስ ክርስቶስ ምግቡን እንዲያቀርበን ያድርግልን እግዚአብሔር። እንግዲህ ታላቁ ነገር ማን ነው? በሁሉም ነገር የሚፈጸም በህል ላይ ነው። የሁሉ ሰብሳቢ ገመዱ ማሰሪያው እህል ነው። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ የሚመጣው ዘመን ተባርኮ ምድርም እግዚአብሔር ላለ ምግብ ላለ ሙስና እንድታበቅል በየአመቱ የሚባርክ አምላክ ምድርን ባርኮ እንዲያበቅልን ያድርግን እግዚአብሔር። እንግዲህ ምኑ ይነገራል። ይህ ሰውዬ ታላቅ ደስታ አግኝቷል። ይሄ ደስታ ለሙላችን ይሆንልን እግዚአብሔር። እኒህም ልጆች ደግሞ እግዚአብሔር ዛሰጣ መርይ ስብሰብ ነው። ይኸው ተገናኝተዋል። አንድ አካል አንድ አምሳል ናቸው። ከእናት አባት የበለጠ ክብር ያላቸው እናት አባት የልጁን እርቃን አይዳስም። እነዚህ አካላቸው አንድ ነው፣ በአንድ የተጣመረ በአንድ የተፈጠረ ማለት ነው እና እግዚአብሔር እነዚህ ይህን ደስታ ፈጽሞ ለቁርባን ለሰጅ የሚበቁ ግራና ቀኝ እናት አባት የሚጠቅሙ ዘር እንዲያረጋቸው ፈጣሪያችን ኢየሱስ ክርስቶስ ፈቃዱ ይሆንልን እግዚአብሔር። በዛሬው ዕለት እናንተም መጣችሁ ያከበራችሁት ደስታውን የተቀበላችሁ ሁሉ እግዚአብሔር በደስታ ፈጣሪያቸው ይቀበላቸው። እግዚአብሔር ደግሞ ይህንን የረዳውን ሁሉ ዘመድ የራቀውን የቀረበውን ሁሉ ያቀረበውን ሁሉ በደስታ እንዲመልስለት የእሱም ደግሞ ይህን ደስታ ለወገኖቹ እንዲመልስ ያድርግልን እግዚአብሔር። ይህን እናበዛባቸዋለን ወንድሞቻችን፣ ወገኖቻችን እኒህ ልጆች የተባረኩ የተቀደሱ ይሁኑ። ዋጋቸውን የሚመልሱ ያድርጋቸው። ወጠው እንዲገቡ ያድርግልን። የአብርሃምን የሳራን ግቢ ያድርጋቸው። እንግዳ የሚቀበሉ
زمان دمی تجوک یارگاچو دست آمد مک دیاری یسوع کریسوس یهونه دست یارگلیم بالون نامسکون نانه چو آثار دزفن مکبان جمون نگرچوال مالوستي أبا فيتشي كوتشي بسلام يو عالم لكريم بسلام اسمشكي سلام يا صدر سلام نجر يا متعلم آمين يقدمون دمية ناقروتا كلهم نجر مكرمون دستا بك اللينو إن قانون أمان يرجل آمين قانون أمان يدرجو بجراتي من سماهم بيناتنا يا سيدي آمين انجدي مراكو تتمرقوا مكونن سونت بموس نتنو تلوحي موت ايه بلاي يسوفي ساتاس ها تاكورت ما ها بدن بارجا يسيت وندو هنا ميسالي تاكو هونت ممرك ميجبات ايه بلاي اباتاشو مجانا انيسوس كولو كولو اندو موندوس ماوكوت مالو ماوكوت هالو نا تيتنا تا توهازن يارينات توارك لجي رميستر وكنا لهنا ينوكنا عندمو داروتان داروتان عندي تاجر تسمامته لمنور يا بكا جيبي وشجع جبينو بكا هون سنة تيجي خوا عندي تواسيم ما عندي ته بتأم شجع جبينو هون يشلي ستوالد عندي تولي ريشين يا رجينو ني تكرتون كي تونا النوكات سومي أوكات هذي ليش عندي ست دار تسرق وبلانجي ناريمو أنت يا هودي ما ونت يا درج الله الناس أبغى أشوف متاعك مزاروك يا رجال هواروك أنت يا هودي بتك زيار متجدك فو جها متاعك يا رجال ونت يا رجال أستا يا رجال هنا برستا أستا هندم برستا ما لسه يوم الدستا يا درجال يا
የመኮንን ሰውነትን ዘር የምባይፈሪ የጤፍ ዘር ያርገው ምሽቱም ሸጋ ነበረች እሱም ሸጋ ነበር ወጥሽ ተመልከቱት ዘር ነው አጣባት ነው ማንም ማለት ይዳ ታደሰ ነው ታደሰ አይደለም አባቱ ያቆየው ስነ መግባር እንደዚህ ያለ ፍሬ ያሳይ የሁሉም እንዲህ ያለ እድል ይስጥ ሙሽራው ደግሞ እናት አባት የሚጠቅሙ ወገን የሚጠቅሙ ዘር ያርጋቸው ያባታቸውን ያቷን ዘር ተከታተላ ፍሬ ለሞል ያብቃቸው አሜን ፍሬ ነገር ፍሬ ያፈራል ገለባው ይወድቃል የፍሬ ቤት ነውና አሁንም ፍሬ ያርጋቸው እውነት ያርገው እውነት ያርገው በዘር ተጠቀሙ የነን አባታቸውን የለፋውን ደግሞ ለመጥቀም ወንድማማቾች ብትዋጭ ሆነ እንጃ ፍጥረታቸው እንጃ እሱ አይደለም አያመኮነን እኔ እናሱ እንተዋወቃለን አንድ ቤት ነን እንደሱ ያለ ዘር አልተፈጠረም እንትን አልተወለደም አለልም የሱን ፈሪ ዘውን የተቀመጠው እና እግዚአብሔር እውነት ያርገው አዝላት መለስ አሜን የናንተ ግንባር የኛ የናንተ ግንባር የኛ የኛ ግንባር ለናንተ ይመች በሰላም አውሏቸዋል በሰላም ያሳደራቸው እውነት ያርገው እውነት ያርግልኝ በሉ አምላካችን ይሁን ሰላም እንደዋለ ሰላም አስመሽቶ ሰላም ያሳደረን ግብቻ ጋብቻቸውን ይባርክልን ይቀድስልን አብርሃምን የይስሐቅን የርብቃን የራሄልን ግብዴ ባረካ አምላካችን አጋይ ሰላም ስላሴ ግብያቸውን ይባርኩልን እግዚአብሔር ይስጥልን እግዚአብሔር ያቆይልን እኔ ምረቃ እንኳን አልመረቅም ያው ትንሽ ይመችም ትንሽ ያው ክርስቲያን መዝሙር ትንሽ ዘምር ብዬ ነው ላመስግናቸው ብዬ ነው በመዝሙር እሺ እንግዲህ በቅድሚያ እንግዲህ ባለቤት ነው ታደሰ ነው ማመሰግን አንተሩ ታደሰ መናዛ ወረድከ ብዬ ነው ማመሰግን አንተኑ ታደሰ አንተኑ ታደሰ መናዛ ወረድከ ወአንተኑ መናዝ አውረድከ አንተኑ ታደሰ መናዝ አውረድከ ዋንተኑ ለምእመናን እመናዘ እንዘምረው ነው ባጭሩ እየመሸብ ነው ይያሉ ነው አንተኑ ታደሰ ያርግላችሁና ሌላ አልመረቃችሁም በዚህ ነው አብረህ መልካም አብረህ መልካም አብረህ በጽሃ ነገሰ ዋሲሁን እንግዲህ አባቶች ይብቃ እንግዲህ መሽ ምን ይያሉ ነው ያንጎራጎር ነው አምላካችን እንዲው ሰላም እንደዋለ ሰላም ያሳደረን እግዚአብሔር ይስጥልን እነሱንም እኛንም አንድ ላይ የሚያበሉ ትውልዶችና ተተኪ ትውልዶች እንዲሆኑ አምላካችን ይፍቀድልን በሰላም ያዋል አምላካችን በሰላም ያሳደረን አቡነ ዘበሰማያት ዋላ አለን ይሄ ትበልስ ላይ ነው
አብታቸውን ያቅናልን እግዚአብሔር ደስ አለ ሳይቀበለው።